Selam selam ጤና ይስጥልን የተወደዳችሁ የሽግር ታምስ ቤተሰቦች እንደምን አላችሁ? በያላችሁበት ሰነ ጊዜ ከእናንተ ጋር እንሆን ተመኝተናል። የሽግር ታምስ ልዩ መረጃ ጥንቅር አሁንም በተለያዩ መረጃዎች እነሆ ተዘጋጅቶ መጥቷል። ዛሬ ዕለተ ረቡዕ መጋቢት 22 ቀን 2013 ዓ.ም ተመረጥ የምናስደምጣችሁ ሁለተኛው የመረጃ ጥንቅራችን ተከታዮቹን ጉዳዮች ዳስሳል። በኦሮሚያ ክልል ስለተፈጸመው አስቀቂ የንጹሃን ጭፍጨፋና በአቶ ሽመልስ አብዲሳ የሚመራው የኦሮሚያ ክልላዊ መንግስት የሰጠውን መግለጫ ይመለከታል። አስቀቂ ጭፍጨፋ በኦሮሚያ ክልል ወለጋ ተፈጽሟል። ሲሰራጭ የነበረውን የግድያ መረጃም የኦሮሚያ ክልል አረጋግጦታል። ክልሉ እንዳረጋገጠው ከሆነ በንጹሃን ዜጎች ላይ ጥቃቱን የፈጸመው ኦነግ ሸኔ ነው ብለዋል። ሁለተኛ ጉዳያችን የሚሆነው ከተደጋጋሚ የግድያ ሙከራ ያመለጡት የመቀለ ከተማ የቀድሞ ከንቲባ አቶ አታክልቲ ኃይለስላሴ ከኃላፊነታቸው የመነሳታቸውን ጉዳይ ይሆናል። በትግራይ ሊዘረፍ ስለነበረው የህዝብ ንብረትም በጥንቅራችን እግረ መንገዳችንን የምናገራችሁ ጉዳይ ነው። እንድታደምጡን ጋብዝን። እንደተለመደው የሸገር ታይምስን ዜናዎች፣ ጥንቅሮች እንደዚሁም የመረጃ ትንታኔዎች ላይክ፣ ሼር እያደረጋችሁ ሸገር ታይምስንም ሰብስክራይብ እያደረጋችሁ ወዳጅነታችሁን አጠናክሩ ብለናል። ወደ መጀመሪያው ጉዳያችን አመራን። በኦሮሚያ ክልል ትላንት ምሽት አስቀቂ ግድያ ተፈጽሟል። በንጹሃን ላይ የተፈጸመውን አስቀቂ ግድያ የኦሮሚያ ክልላዊ መንግስት ያረጋገጠ ሲሆን በአቶ ሽመልስ አብዲሳ የሚመራው የክልሉ መንግስትም መግለጫ አውጥቷል። ትላንት ሌሊቱን በተለመደው ወለጋ ከ130 በላይ ንጹሃን ናቸው በታጣቂዎች በተፈጸመ ግድያ ተገድለዋል የተባለው። የኦሮሚያ ክልል ግን ጥቃቱ መፈጸሙን አረጋግጦ የተገደሉት ሰዎች ቁጥራቸው በውል አልታወቀም ሲል ነው የገለጸው። የኦሮሚያ ክልላዊ መንግስት በልጆቿ ደምና አጥንት ላይ የተገነባች ኢትዮጵያ በሽብርተኞች ሴራ አትፈርስም በሚለው አርዕስት በሰጠው መግለጫ በምዕራብ ወለጋ ዞን በንጹሃን ዜጎች ላይ ጥቃት የፈጸሙ ኃይሎች ላይ እርምጃ መወሰዱን ነው ዛሬ ማለዳ ባወጣው መግለጫ አተተው። በትላንትናው ዕለት በምዕራብ ወለጋ ዞን ባቦ ጋምቤል ወረዳ ቦኔ ቀበሌ በንጹሃን ዜጎች ላይ ጥቃት የፈጸሙ የተወሰኑ ኃይሎች ላይ እርምጃ መወሰዱን የኦሮሚያ ክልል መንግስት ባወጣው መግለጫ አስታውቋል። በዞኑ በንጹሃን ዜጎች ላይ በተፈጸመው ጥቃት ቁጥራቸው ለጊዜው በውል ያልታወቀ ንጹሃን ዜጎች ህይወታቸው አልፏል ሲል ነው በመግለጫ አተተው። ምንም እንኳን የመረጃ ምንጮች ከ130 በላይ ንጹሃን የአማራ ተወላጆች እንደተገደሉ እየገለጹ ቢሆንም የክልሉ መንግስት ጥቃቱ በተፈጸመበት ቦታ በተደረገው አፋጣኝ ክትትልና እስካሁን በተወሰደው እርምጃ ጥቃቱን የፈጸሙት አካላት ላይ የመልሶ ጥቃት በመፈጸም የተወሰኑት ላይ እርምጃ እንደተወሰደ የገለጸው ይህ ጥፋት ኃይል አፍራሽ ድርጊቶችን የሚመኘው የሀገር ግንባታ ተቃራኒ በመቆሙ ስለሆነ የጥፋት ኃይሉ እቅድ በህዝቡ የተባበረ ክንድ እንደሚከሽፍ እንደማይጠራጠር ነው የክልሉ መንግስት መግለጽ ፈልጋለሁ ሲል ዛሬ ባወጣው መግለጫ አተተው። የኦሮሚያ ክልል መንግስት ህብረተሰቡ በአንድነት በመቆም የዚህ የመካን ኃይል የጥፋት እቅድ እንዲያከሽፍም ጥሪ አቅርበዋል። የክልሉ መንግስት በመግለጫው ሀገሪቱና ክልሉ ባለፉት 3 ዓመታት ውስጥ የለውጥ ምዕራፍ ሽግግርን ለማሳካት እየሰሩ መሆናቸውን ገልጾ የሀገራዊ ለውጥ ተቃራኒ በመቆም የጥፋት ተግባር እየፈጸሙ ካሉ አካላት ውስጥ የጽንፈኛው የህወሓት ቡድን ተላላኪ የሆነው ኦነግ ሸኔ መሆኑ ሊታወቅ ይገባል ነው ያለው። መንግስት ከህብረተሰቡ ጋር በመሆን በወሰደው የግብረ ኃይል ማስከበር ስራ የኦነግ ሸኔ ኃይል እየተዳከመ የሄደ ቢሆንም ይህ ኃይል ተስፋ በመቁረጥ በሰላማዊ ዜጎች ላይ እርምጃ መውሰዱን ቀጥሏል ብሏል የክልሉ መንግስት በመግለጫው። የህወሓት ተልእኮ ተቀብሎ የሚንቀሳቀስ ይህ ቡድን በገጠርና በከተሞች በአመራሮችና በዜጎች ላይ ግድያ የሚፈጽሙ አካላትን በማሰማራት በርካታ የሽብር ጥቃት መፈጸሙን ነው የክልሉ መንግስት የገለጸው። በልጆቿ ደም የተገነባችው ኢትዮጵያ በመካን ኃይል የሽብር ተግባር አትፈርስም ብሏል የኦሮሚያ ክልላዊ መንግስት መግለጫ። የክልሉ መግለጫ በንጹሃን ዜጎች ላይ ለደረሰው ጥቃት የተሰማውን ሀዘን ገልጸው ለተጎጂ ቤተሰቦችን መጽናናትን ተመኝ ተገኝተዋል። በምዕራብ ወለጋ የተፈጸመ ንጹሃን ጥቃት ሞቷል በሚል በራሱ በኦሮሚያ ክልላዊ መንግስት የፖሊስ ኮሚሽን መግለጫ የተሰጠበት ጃልመሮ ወይም ኩምሳ ድሪባ ትላንት በአልጀዚራ በቀጥታ የቴሌቪዥን ቃለ ምልልስ ቀርቦ መግለጫ ከሰጠ በኋላ እንደዚሁም ኦነግ ሸኔ በንጹሃን ዜጎች ላይ ጥቃት እንደማያደርስ ከዚህ ይልቅ የኦሮሚያ ክልላዊ መንግስት ታጣቂዎችን በአካባቢው ተሰማርተው እንደሚገኙ በእንግሊዝኛ መግለጫ ከሰጠ በኋላ የተፈጸመ የንጹሃን ዜጎች ግድያ ነው። የአማራ ክልላዊ መንግስት ከሳምንት በፊት በሰጠው መግለጫ የኦሮሚያ ክልላዊ መንግስት ህዝብን መያዣ ያደረገ የፖለቲካ ስልት እየተከተለ ስለመሆኑ ይፋ ማድረጉ አይዘነጋም። በአማራ ክልል የኦሮሞ ብሔረሰብ ልዩ ዞን በተፈጸመው የንጹሃን ግድያ ጋር በተያያዘ የኦሮሚያ ክልላዊ መንግስት የአማራ ልዩ ኃይሎች በጥቃቱ ተሳትፏል የሚል እንድምታ ያለው መግለጫ መስጠቱን ተከትሎ ከአማራ ብልጽግና ፓርቲ በተሰጠው ምላሽ ችኩልና ሚዛን ያልሆነ የኦሮሚያ ክልላዊ መንግስት መግለጫ መውጣቱን ጠቁመው በኦሮሚያ ክልል በሚኖሩ በሚሊዮን የሚቆጠሩ የአማራ ተወላጆች ላይ ወደፊት የሚመጣው ጊዜ ያሳስበናል፣ የክልሉ መንግስትም ህዝብን በመያዣነት የያዘ የፖለቲካ ስልት እየተከተለ ነው ሲል መግለጹ የሚታወስ ነው። ወደ ሁለተኛ ጉዳይ እናምራችሁ። የተወደዳችሁ የሽግር ታይምስ ቤተሰቦች ከተደጋጋሚ የግድያ ሙከራ ያመለጡት የመቀለ ከተማ ከንቲባና ከኃላፊነታቸው የመነሳት ጉዳይ
የመቀለ ከተማ ከንቲባ አቶ አተክልት ያለስላሴ በራሳቸው ፍቃድ ከትግራይ ክልል ግዚያ መስተዳድር የመቀለ ከተማ ከንቲባነታቸው መሰናበታቸውን ትላንት ማምሻው ተሰምቷል። አቶ አተክልት ህዋት ከትግራይ ክልል መደበኛ የስልጣን እርከን ከተሰናበተ በኋላ በጠቅላይ ሚኒስትር አብይ አህመድ አማካኝነት በተቋቋመ የትግራይ ግዚያ መስተዳድር የመቀለ ከተማ ከንቲባ ሆኖ መሾማቸው ይዘነጋል። በኃላፊነት በሰሩባቸው ጥቂት ወራት መቀለ በተነጻጻሪ ሰላማዊ እንድትሆን የቀደመ የንግድ እንቅስቃሴ እንደዚሁም የማህበራዊ እንቅስቃሴው እንዲመለስ ከሀገር መከላከያ ሰራዊት ጋር በትብብር ሲሰሩ እንደነበር የሚታወቅ ሲሆን ጎን ለጎን ግን ህይወታቸውን አስይዘው ሲተጉ እንደነበረም በግልጽ የታየ ጉዳይ ነው። ለዚህ ደግሞ ማሳያ የሚሆነው ሁለት ጊዜ ያክል ከተጠነሰሰባቸው የግድያ ሙከራ ማምለጥ መቻላቸው ነው። የቀደመው የመቀለ 70 አንደርታ እግር ኳስ ቡድን አመራር አቶ አታክልቲ ከመቀለ ከተማ ከንቲባነታቸው በምን ምክንያት የስራ ኃላፊነት መልቀቂያ ለማስገባት እንደወሰኑ ለጊዜው የታወቀ ነገር ባይኖርም ዛሬ ስለ ስራ መልቀቂያ ደብዳቤያቸው የሚሰጡት ማብራሪያ የሚጠበቅ ነው። ከዚህ ጋር በተያያዘ በትግራይ ክልል ሊዘረፍ የነበረ የህዝብ ሀብት በህብረተሰቡ ጥቆማ መያዙ ተሰምቷል። በትግራይ ክልል ሊዘረፍ የነበረ 430 ኩንታል የእርዳታ እህል በህብረተሰብ ትብብርና ጥቆማ የትግራይ ፖሊስ ኮሚሽን መያዙን ነው መረጃዎች የጠቆሙት። ከመቀለ ከተማ ወደ ምዕራባዊ ዞን ሰለክላካ የእርዳታ እህል ከጫኑ 16 መኪናዎች አንዱ ከህግ ውጭ ወደ ተባለ ቦታ ሳያደርስ በመቀለ ከተማ የእርዳታ እህሉን ለማራገፍ ሙከራ ሲያደርግ ነው ህብረተሰቡ ባደረገው ጥቆማ ተይዟል የተባለው። እንደ ትግራይ ፖሊስ መረጃ ተሽከርካሪው ንብረትነቱ የትራንስ ኢትዮጵያ ሲሆን መኪና ወደ ሰለክላካ 430 ኩንታል እህል ጭኖ እንዲሄድ ታዞ የነበረ ሲሆን ነገር ግን በመቀለ ከተማ ሰሜን ክፍለ ከተማ በሚገኝ የትራንስ መጋዘን በማስገባት ከደላሎችና ነጋዴዎች ጋር በመነጋገር እህሉን ለመሸጥ ነበር የታቀደው ተብሏል። ይህን ለማድረግ በህገወጥ መንገድ ሁለት ሲኖትራክ መኪና ወደ መጋዘኑ እንዲገቡ በማድረግ በሲኖትራክ ተጭኖ ሊወጣ ሲል እዚያው በነበረው ጥበቃና በህብረተሰብ ጥቆማ የፌዴራል ፖሊስ ተቆጣጥሮታል ነው የተባለው። እህሉን በመዝረፍ ወዳልተፈለገ ዓላማ ሊያውል የነበረው የመኪናው ሹፌር አምልጧል የተባለ ሲሆን ከሹፌሩ ጋር ትብብር ያደረጉ ሌሎች አካላት ግን በፖሊስ ቁጥጥር ስር ስለመያዛቸውን የተሰማው። የተወደዳችሁ የሸገር ታይምስ ቤተሰቦች ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። በያላችሁበት ሰና ጊዜ ይሆንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች አሁንም ላይክ፣ ሼር እንድታደርጉ በአክብሮት ጋብዘናችኋል። በድጋሚ በያላችሁበት ሰና ጊዜ ይሆንላችሁ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።